ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ባለፈው ሳምንት እንግዲህ ከእስክንድር ነጋ ጋር ቆይታ ማድረጋችንን በተመለከተ የተወሰኑ ጥቆማዎችን ለእናንተ ማድረሳችን ይታወቃል። እስክንድር የባላደራ ምክር ቤትን አንስተው በመነጋገራቸው ምክንያት በአዲስ አበባና በተለያዩ በአገሪቱ ዙሪያ የተለያዩ ሐሳቦች ተነስተው ብዙ አወዛጋቢ ሆኖ ነበር። ይሄንንም በተመለከተ ኢንጂነር ታከለ ኡማ በጉዳዩ ላይ ለምን ቀርበናል እንነጋገርም ብለው ቀጠሮ እንደሰጧቸው እስክንድር ነጋ ቢሮአችን ድረስ መጥቶ መግለጫ እንደሰጠን ለእናንተ አቅርበን ነበር። ዛሬ ከኢንጂነር ታከለ ኡማ ጋር እስክንድር ነጋ ባላደራ ምክር ቤቱን ወክሎ ንግግር አድርጎ ነበር። ምን ውጤት ተገኘ የሚለውን ለመስጠት ቢሮ ተገኝቻለሁ። እስክንድር አመሰግናለሁ እንደገና ይሄን ድል ስለሰጠን። እስቲ ዛሬ ከኢንጂነር ታከለ ኡማ ጋር ተገናኝታችሁ ነበርና ምን ተነጋገራችሁ? በምን ጉዳይ በምን ዙሪያ ነው ተነጋገራችሁ? ከዚህ እንጀምር። ኦኬ እሺ፣ መጀመሪያ እኔም እድሉን ስለሰጣችሁ አመሰግናለሁ። እግዚአብሔር ያክብርልኝ። በህዝብ ስም እግዚአብሔር ይስጥልኝ ማለት ፈልጋለሁ። እንዳልከው ዛሬ ተገናኝተን ነበር ከኢንጂነር ታከለ ጋር። ያው ቀደም ብዬ እንዳልኩት ይሄ በሁለተኛው ቀጠሯችን ነው የተገናኘ ነው። የመጀመሪያው ቀጠሮ ተሰርዞ ነበር፣ በዚህኛው ቀጠሮ ግን ተገናኝተናል። እኛ ወደዛ ሲሄድ እንግዲህ እኔ አራት አጀንዳዎችን ይዤ ነው የሄድኩት። እነዚህ አንድ በቀዳሚነት የተያዘው አጀንዳ ያው ህዝቡ የሰጠን አደራ አለ። በባልደራስ ስብሰባ ጊዜ ህዝቡ ያወጣው የአቋም መግለጫ ነበር። አራት የአቋም መግለጫ አውጥቷል። ከዛ ውስጥ ሁለተኛው ላይ ያለው አንዱ በአዲስ አበባ መስተዳድርና በኦሮሚያ መስተዳድር ምላሽ የሚሻ ነው። ይሄም በአዲስ አበባና በኦሮሚያ መካከል ያለው የድንበር አከላለል እንዲቆም፣ በከተማ ዙሪያዎች የሚደረጉ ሰፈራዎች እንዲቆም የሚል ነው። ይሄንን አቋም በዚህ መልክ አዘጋጅተን ለሳቸው ለማድረስ ነው። የአቋማችሁ መግለጫ እንደው ጠቅለል ባለ መልኩ ብትነግረን። እንግዲህ ያው አራት ነው። አራቱን ብገልጽልህ ረዥም ጊዜ ይፈጃልና ምናልባት እንትን ጥሩ እሺ፣ ጠቅለል አድርጌ ላንብባት። እቺን አሁን ለሳቸው ለማቅረብ የሄድነውን ነጥዬ ላንብባት። ምንድን ነው የሚለው? የአዲስ አበባ ነዋሪ በባልደራስ አዳራሽ መጋቢት 1 2011 ዓ.ም ተሰባስበው በአዲስ አበባና በሀገሪቱ ወቅታዊ ዙሪያ ውይይት ካደረገ በኋላ ባለ አራት ነጥብ የአቋም መግለጫ አውጥቷል። የአቋሙ ሙሉ ቃል እንደሚከተለው ይነበባል። ግን ዛሬ እንዳልኩት ሁለተኛውን እንትን ለማለቅ ነው ያቀረብነው። ይሄውን አሁን አነባዋለሁ። ሁለተኛው የምትለው ምንድነው? በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ የታሰበው የወሰን ድርድርና የሰፈራ እንቅስቃሴ እንዲቆም ነው የሚለው። በነገራችን ላይ እዚህ ላይ ቁልፉ ነጥብ ይቁም፣ በቋሚነት ይቁም እያል አይደለም። በቋሚነት የጀመራችሁትን ስራ በቋሚነት አቁሙ እያል አይደለም ያለው። የሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተሰየሙ መስተዳደሮች እስከሚመጡ ድረስ አቁሙ ነው። በህዝብ ተወከሉ ነው። የህዝብን ይሁንታ አግኝቶ ነው እና በጣም ዲሞክራሲያዊ ሆና በጣም ፌር የሆነ ጥያቄ ይመስለኛል። አንዱ ይሄንን ለማቅረብ ነበረ የሄድኩት። ሁለተኛው አጀንዳ ብዬ የያዝኩት ህዝባዊ ስብሰባዎችን በሚመለከት ነው። ህዝባዊ ስብሰባዎች ተከልክለናል። ሌሎችም እየተከለከሉ ነው። ከተማ ውስጥ እኛ ብቻ አይደለም። ማለት በህዝባዊ ስብሰባ ማድረግ አትችሉም ተብሎ ተከልክላችሁ? ይከለከላል። በጣም የሚገርምህ አዲስ አበባ መስተዳድር ሄደህ የሰላማዊ ሰልፍ ክፍል አለ፣ እዛ ሄደህ ስጠይቅ አይቻልም ነው የሚሉ። አይቻልም። አሁን እኛን ያሉት እኛን በሚመለከት ያሉት የእናንተን ጉዳይ ላይ ድረስ ይታወቃል እና ላይ ድረስ ያሉ ሰዎች ከልክለዋል። ከእኛ አቅም በላይ ነው ያሉት። አው ግን አሁን ምንድን ነው በህገ መንግስቱ የተፈቀደ መብት ነው። ይሄ መብት ደግሞ የሚታገደው ብዙ ጊዜ አስቸኳይ ጊዜ አዋጅ ስትሆን ነው እንጂ በማንኛውም ጊዜ ይሄ መብት ሊታገድ አይችልም። ለዚህ የሰጡት ማብራሪያ አለ? ምንም የለም። ይሄን አሁን ያልክ ቃል በቃል አንተ ያልከውን ነገር ኦልሞስት ባልንመካከርም፣ ግን ቃል በቃል ያልከውን ነገር ጠይቀናቸዋል፣ ግን መልስ የለም። ተከልክሏል እና ወደ ቤት ተመልሰናል። ሶስተኛ የያዝነው እና ይህን በሚመለከት እንድነጋገር ነው። አንተም እንዳልከው ይህን ነገር ለማስረገጥ ነው። መብቱ በአዋጅ ወይም ፊት ለፊት መንግስት ፖሊሲ እንደዚህ አይነት ፖሊሲ አውጥቻለሁ ብሎ እስካልተናገር ድረስ ሊከበር ይገባዋል ለማለት ነው የሄድነው። በሶስተኛነት የያዝነው አጀንዳ በጣም ወሳኝ ስለመሰለን አሁን በሀገሪቱ ውስጥ እየተፈጠሩ ካሉ ችግሮች አኳያ በህብረተሰቡ ውስጥ እየተብላሉ ያሉ ጉዳዮች ናቸው ሌሎች ሁለቱ። እና ከህብረተሰብ ውስጥ ሰሞኑ በአንገብጋቢነት የሰማ ናቸው። ለእኛ አሁን ባላደራ ምክር ቤት ነው
ብሎ ቡሶቱን ያመጣልን ስለሆነ ከህዝቡ ሁለት ተጨማሪ ነገሮችን ይዘን ቀርበ ነበር እንዲቀርቡ ይዤ ነበር። አንዱ ምንድነው በሶስተኛ ነጥብ ተቀመጠው በፖሊስ በአዲስ አበባ ፖሊስ አመላመልና ምደባ ዙሪያ ህብረተሰቡ ጥያቄ ያነሳ ነው። አሁን ዝርዝር ውስጥ አልገባም ግን ጥሩ ስሜት አይደለም አሁን በህብረተሰባችን ውስጥ አዲስ አበባ ከተማ ውስጥ እየተወራ ያለው ይህ ኮዲሁን እንትን ማለት ያስፈልጋል። ኮዲሁ ትክክለኛው ነገር ምን እየተሰራ እንደሆነ ትክክለኛው ለህብረተሰቡ ግንዛቤ ማስጨበጥ ያስፈልጋል። ይሄ አሁን በህብረተሰቡ ውስጥ የሚነገረው ነገር በጸጥታ ኃይሉና በህዝብ መካከል አለመተማመን የሚያሰፋ ነገር ሆኖ አግኝተናል እና ይሄንን በመለከት መስተዳድሩ ትክክለኛውን ግንዛቤ ትክክለኛውን ነገር ለህብረተሰቡ የሚያገናዝምበት መንገድ ላይ እንድንነጋገር በጣም ፈልገን ነበር። በተለይ አሁን በክፍለ ሀገር እንደምትሰማው በየቦታው ግጭት እየመጣ ነው። ትንሽ ነገር ነው እንደሚለውና ይሄ ነገር ከተማችን ውስጥ መከሰት የለበትም ብለን በጥብቅ ስለምናምን በዚህ ጉዳይ ላይ እንድንመካከር ፈልገን ነበር። በአራተኛ ደረጃ በመስተዳድሩ የሐላፊነት ቦታዎች ላይ ልክ እንደዚሁም በፖሊስ ምልመላና ምደባ ዙሪያ ያሉ ግንዛቤዎች እና ስሞታዎች እየተነሱ ነው። እነዚህም አሁን በአጠቃላይ ላለው የዲሞክራሲያዊ ሽግግር ሂደት ላይ አሉታዊ እንደምታይ ኖራቸዋል የሚል ስጋት አለን። ስለዚህ ምናልባት ይሄንን ግልጽ ለማድረግ ምክንያቱም ህብረተሰቡም የተነጋገረበት ስለሆነ ብዙ የኦሮሞ ብሔር ያላቸው ተወላጆች በፖሊስ ውስጥና በመስተዳድር ውስጥ እየበዙ መጥተዋል የሚል ቅሬታ እየተደመጠ ነው። ይሄንን ማለታችሁ ነው? ነው ትክክል። ይሄንን በሚመለከት አድሎ አለ። ያድሎ አሰራር እየመጣ ነው የሚል ግንዛቤ ህብረተሰባችን እየጨበጠ ነው እና አሁን ወደ መጥፎ ነገር ሊሄድ ይችላል የሚል ግምት ስላለን በዚህ ጉዳይ ላይ ያ ነገር በትክክል ይሄ አድሎ አለ የለም የሚለውን እኛ ማህዝ የለም ግን ግንዛቤው አለ ያስፈልጋል። እዛ ላይ አሁን አለ ብለን እንሳቸው ለማፋጠጥ አይደለም ሐሳባችን እሱ ላይ አይደለም ብለን አህዝ የለም ብቻችን ላይ ሆኖም ግን እንትን ህብረተሰብ ውስጥ ያለው እነት ግን አንተጨባጭ ነገር መስው አንድ ዑነታ ነው። ያ ዑነታ አድሬስ መሆን አለበት መታየት አለበት ብለን እነዚህን አራት አጀንዳዎች ይዘን ነበር የሄድኩት እና ያው እንደደረስኩኝ በጥሩ አቀባበል አድርገውልኛል። በዚህ አጋጣሚ ላመሰግናቸው ፈልጋለሁ። በጣም በመልካም ነው የተቀበሉኝ እና ያው ከተነጋገርም በኋላ ከተዋወቅም በኋላ ለመጀመሪያ ጊዜ ስንተዋወቅ ነው የሄድኩት። ያው የመጀመሪያውን አጀንዳ ያነሳሁላቸው መጀመሪያ ተስማማን በነገራችን ላይ ተዋወቅን። ከዛ በኋላ ምንድነው ያገናኘን ጉዳይ ምንድነው የሚለው ጠቅል ካለ ሁኔታ አኳያ ለማየት ነው የሞከርነው። ማለትም ከሽግግሩ አሁን ኢትዮጵያ ውስጥ ከተከሰተው ለውጥ አኳያ ለመመልከት ሞክረናል ባጭሩ ማለት ነው። በኢንደርት ሳይሆን ያ በሰላማዊ መንገድ ማንኛቸውም ችግር መፈታት እንዳለበት ለውጡ መልካም መሆኑ ተነጋግረናል እና ይሄ ነገር ሄዶ መቋጫ ማግኘት እንዳለበት በነፃ ምርጫ መቋጫ እንዳለበት እና እሱ የኛ ፍላጎት የነሱን ፍላጎት ስለሆነ የሚያስተሳስረን ነገር አለ በሚለው ላይ ይሄን መንደደረ። እንግዲህ በዚህ አጋጣሚ እሳቸው ይሄ ጥያቄ ሲነሳ ህዝቡ ይዞት ሲመጣ በራቸውን ከፍተው ኑ እንነጋገር ማለታቸው እንዴት አያችሁት? አዎ ይሄም ራሱ በዛው መንፈስ ነው። በዚህ መንፈስ እንዳልኩ አሁን አንድ ሁለታችንም ምን ፈልገው ነገር አለ። ይሄ የሽግግር ሂደት ይሄ ዲሞክራሲያዊ ሽግግር ሂደት እንዲሳካ እንፈልጋለን። እንዲጨናገፍ አንፈልግም። እንዲስተጓጎል አንፈልግም። እንዲቀለበስ አንፈልግም። አደጋ እንዲመጣበት አንፈልግም። መጨረሻ ላይ የህዝብን ብያኔ ሁለታችንም መቀበል እንፈልጋለን። እኛ ልንሸነፍ እንችላለን፣ እሳቸው ሊያሸንፉ ይችላሉ፣ ወይ ደግሞ እኛ ልናሸንፍ እንችላለን፣ ወይ ደግሞ እሳቸው ወገን ሊሸነፍ ይችላል። ይሄንን በጸጋ ለመቀበል እንደምንፈልግ በዚህ ይሄ ትልቁ ጉዳይ ኦቨር አርቺንግ ኢሹ የሚባለው ትልቁ ገዢ ሐሳብ ይሄ መሆኑን ተስማምተናል እና በዚህ መንፈስ ነው እንግዲህ አሁን በጥሩ መንፈስ ነው ስብሰባውን የጀመርነው። ይህም ሆኖ ግን የሐሳብ ልዩነት እንዳለንም ደግሞ አልካድንም። በዚህ በከተማችን ዙሪያ በአዲስ አበባ ዙሪያ መሰረታዊ የሆነ ልዩነት አለ። እነዚህን ጥያቄዎች ያቀረባችሁ በሙሉ ወደዛ አልገባንም። መንደርደሪያ ላይ በቃ ሐሳብ ልዩነት አለን። ይሄ አይካድም፣ ይሄ የሚካድ ነገር አይደለም። ስለዚህ የሐሳብ ልዩነት እንዳለን እሱም ይዘን እሱም ግን በሰላማዊ መንገድ መፍታት አለበት
የሽግግር ሂደቱን እንዳልኩ በማያስተጓጉል መንገድ መፍታት አለብን የሚለውን ያዝነና አሁን ወደ አጀንዳ ወደ መጣሁበት አጀንዳ ልግባልኳቸው። እሺ አሉ። ምንድነው አሉኝ። የመጀመሪያው ህዝቡ በባልደራስ ስብሰባ አድርጓል የአቋም መግለጫ አውጥቷል። በዛ አቋም መግለጫው ላይ የአዲስ አበባ መስተዳድርን የጠየቀው ነገር አለ፣ የኦሮሚያ ክልላዊ መስተዳድርን የጠየቀው ነገር አለ። እሱን ላቅርብልዎት አልኳቸው። በጽሁፍ ይዤዋለሁ፣ እሱን ላቅርብልዎት አልኳቸው። አይ እሱን መቀበል አልችልም አሉኝ። መቀበል አልችልም አሉኝ። እንግዲህ እዛ ላይ አልጠየኳቸውም ለምን እንግዲህ ይሄ በግላቸው እንዳልሆነ ገብቶኛል። እንደ መንግስት፣ እንደ ፓርቲ፣ እንደ መስተዳድር ይሄን አቋም ይዘው ነው የመጡት። ስለዚህ እንትላቸው አልፈለኩም፣ ልገፋቸው አልፈለኩም። አይ ይሄንን ጥያቄ የማይቀበሉኝ ከሆነ እኛ እኮ ለህዝብ የህዝብን ጥያቄ አልተቀበሉም ብለን ለመግለጽ ልንገደድ ነው አልኳቸው። ለዛ ምላሽ አልሰጡኝም። ግን ያው ግልጽ ነው መግለጽ ትችላለህ ይመስለኛል ዝምታቸው። ለማንኛቸውም አልቀበልም አሉ። እንደዚህ ካሉ በኋላ ወደሚቀጥለው አጀንዳ ለመሄድ ተገድጃለሁ። እንግዲህ እንዳልኩ ቅድም ከዚህ በኋላ ያለው በሁለተኛ ምት ያስቀመጥኩት የህዝባዊ ስብሰባዎችን በሚመለከት ይታገዳል የሚለውን ነበረ እንደ እንትን ያነሳሁት። እሱ ላይ በጣም ደስ የሚለው ነገር ተስማማን። እሳቸውም ህዝባዊ ስብሰባ እንትን ማለት የለበትም መከልከል የለበትም በሚለው ተስማምተዋል። እኔ አስረግጬ ነገርኳቸው። እሳቸውን እሱን ተቀብለዋል። ግን እኔ እሳቸው እንግዲህ መከልከል የለባቸው የሚል አቋም እንዳላቸው እሳቸውም ይህን እንደሚቀሩ ተስማምተናል። ስለዚህ እኔ ደግሞ አንድ አስረግጬ ነገርኳቸው ነገር ምንድነው፣ ህዝባዊ ስብሰባዎች ቢከለከሉ እኛ ማንቆጣጠረው ስሜት እዚህ ከተማ ላይ ይፈጠራል። እኛ መቆጣጠር ማንችለው ሰው ህዝባዊ ስብሰባዎች አድርጉ እያለ እየጠየቅን ነው። በየክፍለ ከተማ መታችሁ አደራጁን እያለ ነው። አይ ተከልክልሃል ብንለው ጥሩ አይደለም። ይህን ነገራቸዋለሁ። እኛ ደግሞ ልንቆጣጠር አንችልም እና ወደዛ ሁላችንም መግባት አንፈልግም። ህዝቡ በሰላማዊ መንገድ እንትን እንዲሰበሰብ ነው ያላቸው። አንድ የነገርናቸው ነገር ምንድነው፣ እኛ የጎዳና ላይ ስብሰባ ህዝባዊ ሰልፍ እየጠየቅን አይደለም። ሊከሰት ይችላል ብለን የገመትነውን ችግር በህዝብ ላይ በመንግስት ላይ ቅድም እንዳልኩት በሽግግር ሂደቱ ላይ ሊከሰት ይችላል የሚለውን ግምት ውስጥ በማስገባት አልፈለግም። አዳራሽ ውስጥ ብቻ ነው እነሱን ሳንጠይቅ ማለት ነው። ይሄ ለነገሩ የመስተዳድሩ አቋም ነው። የአደባባይ ሰልፍ አሁን ሊከሰት ብዙ አደጋዎች ይከሰታል የሚል ነው። ግን እነሱን መጠየቅ ሳያስፈልገን እኛ በራሳችን ከዚህ አምናምን በጠለምን እኛ ወደምንጠራው ህዝባዊ ሰላማዊ ሰልፎች ወደምንጠራው የአዳራሹ ስብሰባዎች ሰው መጥቶ በሰላም እንዲመለስ እንፈልጋለን። ይህም እኛ ኃላፊነታችን ነው ብለን እናስባለን። እና የመጨረሻ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን ያንን መቶ በመቶ እርግጠኛ ባንሆንም ከ50 ከመቶ በላይ ከ75 ከመቶ በላይ ሰው በሰላም ወጥቶ ወደ ቤቱ በሰላም እንዲመለስ ብለን ስናምን ነው ወደ ስብሰባዎች ምንጠራው። ይሄ መስፈርት አለን እና አሁን በእርግጠኝነት ሰላማዊ ሰልፎችን በሚመለከት ሰው ጠርተን ወደ ቤቱ ሲመለስ በሰላም ላይመለስ ይችላል ብለን ስለምንፈራ ሰላማዊ ሰልፎችን የመጥራት እቅድ የለንም። የአዳራሽ ስብሰባዎች ግን ችግር የለውም። በዚህ መንገድ ብንጠራ ሰው በሰላም ወጥቶ በሰላም መለሳል ይላል። ስለዚህ ይሄንንም ተማምነናል እና እሳቸውም ከዚህ በኋላ በቃ ህዝባዊ ስብሰባዎች እንትን አይሉ አይከለከሉም ብለው፣ በጣም ደስ ያለኝ ነገር እዛው ስልክ አውጥተው ለከተማዋ ጸጥታ ኃላፊ ደውለው እሳቸውን አገናኝተውኝ በቃ እስከዚህ በኋላ የሚደረጉ ህዝባዊ ስብሰባዎች እንደሚፈቀድ እንዳይከለከሉ እንደሚፈቀድ እዛው እንትን ብለናል። እኔ ማናገራቸዋል። በነገራችን ላይ በቅርቡ የመጥራት ሀሳብ አላችሁ አለና ወደ እሱ እመጣልሃለሁ። እና በዚህ መንገድ ከእሳቸውን ካገናኙ በኋላ ህዝባዊ ስብሰባዎችን እንደምናደርግ በቃ ስምምነት ላይ ደርሰናል። ስለዚህ በዛኛው የህዝቡን ጥያቄ አልቀበልም ቢሉኝም የህዝባዊ ስብሰባውን ትልቁን ጉዳይ አንኳርን ጉዳይ ይሄ ነው ትልቁ ጉዳይ ነገሩ ከዚህ የማይተናነስ ጉዳይ ነው
ሁለተኛውን ትልቅ አንኳር ጉዳይ ምንለውን ደግሞ ተቀብለዋል። ስለዚህ 50-50 አይነት ነገር ነው ውጤቱ የሆነው። ይሄንን ከተቀበለ በኋላ ከዚህ በኋላ የቅድም ያነሳዋቸው በፖሊስ አመላመልና በመስተዳድሩ ኃላፊነት ቦታዎች ላይ የሚለውን አጀንዳ አላነሳሁም። አልፈለኩም አንሳት በራሴ ምርጫ ማለት ነው። እኔ ሳስበው ይሄንን ጥያቄ አቋሙን እነዚህን ለመቀበል ፍቃደኛ ስላልሆኑ እነዛን ሁለቱ ጥያቄዎች አንስቼ ለመዋየት ትንሽ እንትን አልሰጠኝም፣ ምቾት አልሰጠኝም፣ አስፈላጊ መስሎ አልታየኝም። ስለዚህ እሳቸውንም ወደ ሌላ ነገር ውስጥ ከመክተት በሚል የህዝባዊ ስብሰባዎች ላይ በሚለው ሲያልቅ በዛ ስብሰባውን አቋጭተናል። ግን ስንለያይ አንድ እንደገና የተለያየንበት መንፈስ አለ፣ ልዩነቶች አሉ። እሱ መከራቻለሁ። አዲስ አበባ ኦዴፓ አሁን ሰሞኑን በተደጋጋሚ ያወጣቸው መግለጫዎች አሉ። ኦዴፓ ያው አዲስ አበባ ላይ ኦሮሚያ ልዩ ጥቅም መከበር አለበት፣ ኦሮሚያ ነችም ብሏል። አዲስ አበባ የኦሮሚያ ነች የሚል አቋም እንትን ብሏል። ልዩ ጥቅሙን በሚመለከትም የኦሮሞ ህዝብ ብቻ ሳይሆን የመላው ኢትዮጵያውያን ይሄንን ሊደግፉት ይገባል ብሏል። ይሄ ከተለያይተናል። ይሄ ግን በዚህ ጉዳይ ግን አሁን እሳቸው መልስ የመስጠትም ይሄን ጉዳይ መለወጥም ወይም በዚህ ጉዳይ ላይ እንትን ማለት ጉግል ነው የሚላቸው። ስለዚህ ግን ያነዛዛ በህገ መንግስት ደረጃ የተቀመጠ ነገር ስለሆነ ወደፊት ከምርጫ በኋላ ምናልባት ይሄ ጉዳይ ሊነሳ ይችላል ብዬን ማስ ወል እንግዲህ ህገ መንግስቱ ላይ የተቀመጠን ነገር አልፈልገውም፣ ትክክል አይደለም በፍላጎት ይችላል። በፍላጎት ደረጃ ይችላል። እንደ ፓርቲ ግን አቋም ወስዷል። ህገ መንግስቱ ላይ ስለተቀመጠ ሳይሆን ህገ መንግስቱ ላይ ያለውን ነገሮች መቃወም ትችላለ፣ መለወጥ ትችላለ። የህገ መንግስቱ ላይ ያለውን ነገር እንድትቀበል የሚያስገድድ ነገር የለም። ህግ ነው፣ ህጉን እንድታከብር ትገደዳለህ። ግን እንደ ፖለቲካ አቋም ግን ይሄ ትክክል አይደለም፣ መለወጥ አለበት ትችላለ። ኦዴፓ ድርጅታቸው ግን በአቋም ደረጃ አዲስ አበባ የኦሮሚያ ናት የሚል አቋም አለ። የኦሮሞን የባለቤትነት መብት ለማረጋገጥ እንቀሳቀሳለሁ ብሎ መግለጫ አውጥቷል። በዚህ ላይ እኛ ጥብቅ ተቃውሞ አለን። አዲስ አበባ የሁሉም ኢትዮጵያውያን ናት የሚል አቋም ነው ያለን። ማንም ብሔር ተነስቶ የኔ ናት የሚል አቋም መውሰድ የለበትም ወይም ድርጅትም እንደዚህ ማለት የለበትም ብለን በህግ ሳይሆን አትሊስት በፖለቲካ የለበትም ብለን እናስባለን። ከዛም አልፎ ደግሞ ልዩ ጥቅም የሚለውን የባለቤትነት ከባለቤትነትም አልፎ ደግሞ ኦሮሚያ ክልል በአዲስ አበባ ክልል ላይ ልዩ ጥቅም የሚለውን ነገር እንዳልኩት ቅድም የኦሮሞ ህዝብ ብቻ ሳይሆን ሁሉም ኢትዮጵያዊ መቀበል አለበት ብለው በድርጅቱ መሪ በዶክተር አብይ በኩል ተገልጿል። ስለዚህ ግን ልዩነት አለ። እዛም ላይ ይሄንን በዝርዝር ባንገባበትም ግን የተባባልነው ልዩነት አለ። ልክ ስንለያይ የተባባልነው ልዩነት አለ። ይሄ መጨረሻ ቃል የተለያየንበትን ቃል ነው ነገር ልዩነቶች አሉ። ልዩነቶቻችንን ግን በሰላማዊ መንገድ ነው ምንፈታው ተባብለናል። ስለዚህ ቃል ተገባብተናል ማለት ነው። ልዩነቶቻችን ለጠላትነት ለልዩነቶቻችን ለጥል መንስኤ አይሆንም። አንጠላም፣ እንወያያለን፣ እንከራከራለን፣ ግን ወደ ጥላቻና ወደ ጥላ እንሄድ በሚለው ተስማምተናል። እና ይሄ ትልቅ ነገር ነው። የሀሳብን ልዩነት አይደለም ሀገራችን ውስጥ ማጥፋት ያለብን። የሀሳብ ልዩነት የግጭት መንስኤ መሆን የለባቸውም። የጠላትነት መንስኤ መሆን የለባቸውም። የሀገር ብተና ምክንያት መሆን የለባቸውም የሚል እሱ ላይ ነው ቁም ነገሩ። እና በዛ በቁም ነገሩ ላይ ተስማምተናል። እና እኔ በዚህ ረገድ ከነበረው ስብሰባ ምንም እንኳን የህዝብን ጥያቄ አልቀበልም ቢሉም ደስተኛ ነኝ። ምናልባት እንደው ይህን ጥያቄ እንደ አካል አድርገው አልቀበልም ያሉበት ምክንያት ህጋዊ አካል ስላልሆነችው ምናልባት ወደ ህጋዊ ውክልና ስላልመጣችሁ ሊሆን ይችላል ብለህ ታስባለህ? ምክንያቱም ተሰባስባችኋል፣ ተደራጅተዋል፣ ግን ህጋዊ ውክልና አላገኛችሁም ገና። ይህንን ምክንያት አድርገው ሊሆን ይችላል ብለህ ታስባለህ? እኛ እኮ አይደለም ጥያቄውን ያቀረብነው። አሁን ይህንን ጥያቄ ያቀረበው የባላደራው ምክር ቤት አይደለም። እኛ አይደለም ጥያቄ የባላደራው ምክር ቤት ጥያቄ አይደለም። ህዝብ ነው ያቀረበው ጥያቄ። ጥያቄው ግን በእናንተ በኩል በእኛ በኩል ነው ያቀረበው። ማንም ያምጣው ጥያቄውን መቀበል ነበረባቸው። ይሄ እንትና ስላመጣው እቀበላለሁ፣ እንትና ስላመጣው አልቀበልም የምትለው ነገር አይደለም። ህዝብ ጠይቋል። እሱ በደንብ በግልጽ ታይቷል።
በቪዲዮ ላይ የተቀመጠ ነገር ነው። መንግስት በደም አስተያየት በተደጋጋሚ ማስተያየት ሰጠበት ጉዳይ ነው። ስለዚህ ዋናው ጥያቄው በየትም በኩል መጣ በየትም ህዝብ ክብር ተሰጥቶት 5000 ሰው ብዙ ነው በነገራችን ላይ አምስትም ሰው ቢሆን ክብር ተሰጥቶት ምላሽ ጥያቄን ተቀብሎ ወይ ይሆናል ወይ አይሆንም ማለት ይገባ ነበር። ያልሆነም ግን ይሄ ተስፋ የሚያስቆርጥ ልዩነት አይደለም። ቀደም እንዳልኩ መጀመሪያ ዋናው ቁም ነገር በእኛ እይታ ለአለመቀበል አልተቀበሉም ብለን ወደ ግጭት አንሄድ ወደ መወጋገዝ አንሄድ እዛ ላይ አይደለም ትኩረቱ። አልቀበልም ብለዋል። ባልቀበልም እንዳልኩ አሁን አልቀበልም ያሉበት ምክንያት በሰለጠነ መንገድ እኛ እንናገራለን፣ ሐሳባችንን እናቀርባለን። እነሱ ደግሞ በሰለጠነ መንገድ ያልተቀበሉበት ምክንያት ይናገራሉ። ከዛም ወደ መፍትሄ እንሄዳለን። ይህ መንገድ ክፍት መሆኑ ነው ነገሩ ላይ አጠላት አለ መሆናችን ነው። አዎ፣ በጠረጴዛ ዙሪያ መፈታቱ ጉዳዩ ትልቅ ነገር ነው። በሰላም ኮሪያ ዙሪያ መቀመጥ እንኳን ባይፈቅዱ እንኳን ስንወጣ በመካከላችን የጠላትነት መንፈስ አለ መኖሩ ላይ ነው። በእኔ በኩል ሰላም የጠላትነት መንፈስ አልነበረም። እርግጠኛ ነኝ በእሳቸውም በኩል የጠላትነት መንፈስ የለም። ባንግባባ ማለት ነው። ልዩነቶች ቢኖሩንም ማለት ነው። ልዩነቶች ነበሩ፣ አሉ፣ ይኖራሉ። እነሱም በሰለጠነ መንገድ እናስተናግዳቸዋለን እና ተስፋ የሚያስቆርጥ አይደለም። አሁንም ያሉትን ልዩነቶች በሂደት እንደዚህ በውይይት በቀጥታም ሆነ በተዘዋዋሪ እየተገናኘን እንፈታለን ብዬ ተስፋ አደርጋለሁ። ከዚህ በተጨማሪ እንግዲህ ምናልባት ቀጣይ ጉዟችሁ ምንድን ነው የሚሆነው? አሁን እንግዲህ ህዝባዊ ስብሰባዎች ተፈቅደውልናል። ህዝባዊ ስብሰባዎች እንዲፈቀዱ ስላሉ ከሚቀጥለው ቅዳሜና እሁድ ጀምሮ ህዝቡን ወደ ማደራጀት እንገባለን። ቅዳሜም እሁድም የታቀዱ ህዝባዊ ስብሰባዎች አሉ። የትኞቹ እንደሆኑ እርግጠኛ አይደለሁም። የሚያደራጁ አሉ። ይህን ኃላፊነት ወስደው የሚሰሩ አሉ። ግን ቅዳሜም እሁድም ህዝባዊ ስብሰባዎች ይኖራሉ። የክፍለ ከተማ የአሁኑ ቅዳሜና እሁድ የክፍለ ከተማ ኮሚቴዎች ይቋቋማሉ። ክፍለ ከተሞች ደግሞ አንድ የወርዱና ወደ ወረዳ የወረዳ ኮሚቴዎች ያቋቁማሉ። የወረዳ ኮሚቴዎች ደግሞ ወደ ህዝብ ይገባሉ ማለት ነው። ይህንም እናደርገው ህዝቡን ለሚቀጥለው ምርጫ ለማዘጋጀት ነው። ህዝቡ ልዩ ጥቅም የሚል ፓርቲን ማንም ይሁን ማንም ከሌከል ያንለም እኛ አሁን ኢህአዴግ ብሏል። በእርግጠኝነት አሁን በአደባባይ ወጥቶ ልዩ ጥቅም መከበር አለበት ብሏል። ግን ኢህአዴግና ሌሎች ህዝቡ እንዳይመርጥ ህዝቡን እናነቃለን፣ እናደራጃለን። ይሄ ነው አለማችን። በመጨረሻ እስቲ እንግዲህ ለሚደግፉህም ለሚቃወሙህም በቀጥታ መናገር የምትፈልገው መልእክት ካለ እድሉ ልስጥ። የሀሳብ ልዩነት ቅድም ያልኩትን ነው የምደግመው። የሀሳብ ልዩነታችን የችግር ምንጭ ሊሆን አይገባም። ዋናው የችግር ምንጭ ማነው? መጥፎ የሚሆነው ሀሳብ ልዩነቶቻችንን ወደ ግጭት፣ ወደ ጠላትነት፣ ወደ ብጥብጥ የምንወስደው ከሆነ ነው። የሀሳብ ልዩነት ለአንድ ሀገር ትልቅ ሀብት ነው። ፕሮግሬስ የሚኖረው አክቹዋሊ ስልጣኔን እዚህ ደረጃ ያደረሰው የሰው ልጅ ጨረቃ ደርሶ የተመለሰው በሀሳብ እየተፋጨ ነው፣ እየተከራከረ ነው። የተለያዩ ሀሳቦች ሲኖሩ እየተከራከረ መጥፎ ይወድቃል፣ የተሻለው ይያዛል እያለ ነው የሰው ልጅ እዚህ ደረጃ ያደረሰው። እና አሁንም እኛም በዚሁ ሂደት ነው ማለፍ ያለብን። እኛ ትክክል ነው ብለን የያዝነው አቋም አለ። በዛ በኩል ደግሞ አሁን በኢህአዴግ በኩል ደግሞ ትክክል ነው ተብሎ የተያዘ ነገር አለ። ይሄ መጨረሻ ላይ ፈራጁ መሆን ያለበት ህዝብ ነው። እኛ ልንሸነፍ እንችላለን። አንሸነፍም ብለን ነው የምንሰራው። ግን መጨረሻ ላይ ህዝብ ደግሞ ትክክል አይደላችሁም ሊለን ይችላል። ያንን በጸጋ ነው የምንቀበለው ነው የእኛ መንገድ ወይም ሞት የሚል አቋም የለንም። እኛ የተሳሳትን ሊሆን እንደሚችል ግንዛቤ ይዘን ነው ወደ ህዝባችን የምንሄደው እና 100% ትክክል ነን። ይሄ መንገድ ካልሆነ በቃ ዓለም ሁሉ ነገር ይቅር አይነት የሚል ጭፍንነት እኛ የለንም። ማንም ደግሞ ሊኖረን አይገባም ብዬ አስባለሁ። ውብ ሀገር አለችን፣ ጥሩ ሀገር አለችን። ይችን ሀገር ለሚቀጥለው ትውልድ አሻሽለን እኛ ከተረከብናት አሻሽለን ልናስረክባት ይገባል ብዬ አስባለሁ።
እስክንድር ነጋ እንግዲህ ይሄን እድል ሰጠ መግለጫውን ስለሰጠ አመሰግናለሁ በድጋሚ እግዚአብሔር ይስጥልኝ አመሰግናለሁ ተመልካቾቻችን ከእስክንድር ነጋ ጋር ያደረግነው ቆይታ በጣም ሰፊ ነበር ማለት ዛሬ ሳይሆን ከዚህ ቀን በፊት ብዙ ጥያቄዎችን ጠይቄው መልስ ስለሰጠኝ በዚህ ያው መግለጫውን በተመለከተ ወይም ደግሞ ከኢንጂነር ታከለው ማጋር ስላደረገው ቆይታ ብቻ ነው የዳሰስነው በተረፈ በነፃው ይት ሰፊውን ሐሳብ መከታተል ትችላላችሁ ሰላም